ሰላም ጤና ይስጥልን ውድ የእሳት ሚዲያ ተከታታዮች፣ የዛሬው ዕለታዊ ዝግጅታችን ጀምረዋል። በዛሬው ዕለታዊ ዝግጅታችን የሚዲያ ሚና፣ የጥላቻ ንግግርና የሕግ ማዕቀፍ በሚሉት ጉዳዮች ላይ ለመነጋገር እንግዳ ጋብዘናል። እንግዳችን ዶክተር ቀነ አለም ይባላሉ። ፕሮፌሽናል ጋዜጠኛ ከሆኑ 30 ዓመትን አሳልፏል። በሚዲያ በቋንቋና በፎክሎር ተመራማሪ ናቸው። ሁለት መጽሐፍትም በባህላዊ ጉዳዮች ላይ ጽፈዋል። በአሁኑ ጊዜ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ዲፓርትመንት ኃላፊ ሆነው በማገልገል ላይ ናቸው። ፕሮግራሙን እስከ መጨረሻ በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሻኑ ከነቢዩ ብርሃን ጋር በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ትሆኑ ዘንድ ተጋብዛቸዋል። እንግዳችን ጥሪያችንን አክብሮ ስለመጡ ከልብ አመሰግናለሁ። እኔም አመሰግናለሁኝ ስለጋበዛችሁኝ። እሺ እንግዲህ መቼም አሁን ለአድማጭ ተመልካች እዚህ ጋር አቅርቤ ያለው 30 ዓመታት በጋዜጠኝነት በሚዲያ ላይ መቆየት እጅግ በጣም ከፍተኛ ልምድ ነው እና ጋዜጠኝነት ምንድን ነው? ለዚህ 30 ዓመታት እንዴት ነው ያሳለፉት? ብዙ ጊዜ እንግዲህ ጋዜጠኛ ነው በተለይ ሚዲያው ሚዲያ ሊያስ ብለውን የሚችለው እና ሚዲያ ሚናውን እንዲወጣ ከፍተኛውን አስተዋጽኦ የሚያደርጉት ጋዜጠኞች ናቸው እና ከዚህ ብንነሳስ? ጋዜጠኝነት በግሌ ለእኔ እምነቴ ነው ወይም ደግሞ ሃይማኖቴ ሆኗል ብዬ ብነግርህ ማጋነን አይሆንም። ለምንድን ነው እንደዚያ ያልኩኝ? የእኔም የግል ሃይማኖት የስነ ምግባር መርሆች እና የጋዜጠኝነት የስነ ምግባር መርሆች ተመሳሳይ ናቸው። ለምሳሌ ዘ ስሪ ኮርነር ስቶንስ ኦፍ ጆርናሊዝም ኤቲክስ በምንልበት ጊዜ ይሄ ሶስቱ የጋዜጠኞች የማዕዘን ድንጋይ እና እውነት ትሩዝ የምንለው እውነት፣ ትክክለኛነት እና ገለልተኝነት ወይም ደግሞ ኦብጀክቲቪቲ የምንላቸው፣ ከዛ ደግሞ ተአማንነት፣ አለማዳላት፣ ፍትሐዊነት፣ በእነዚህ ማገልገል ያስፈልጋል የሚል መርሆ ስላለው እኔም በዚህ የማምን ሰው ስለሆንኩኝ ጋዜጠኝነትን እንግዲህ ኑሮዬም እምነቴም አድርጌያለሁ ማለት ነው። ኑሮዬ ስል ደሞዝ ስለሚበላበት የሚለው ሳይሆን በእኔ ሕይወት ውስጥ የጋዜጠኝነት ሙያ ሁሉም ቦታ ነው የሚገኘው። በዛ የመታነጽ ማለት ነው። ለምን ከልጅነቴ ጀምሮ ሕፃን ሆኜ ሬዲዮ በሚሰማበት ጊዜ ከሬዲዮ ውስጥ እናገራለሁ ብዬ ገና ከሕፃንነትም ወሰንኩ። ከዛም በኋላ እንደነገርኩ የዛሬ 30 ዓመት ጋዜጠኛ መሆን ችያለሁኝ። ጋዜጠኝነት እንግዲህ ምንድን ነው? ጋዜጠኝነት በእውነቱ ጥሩ ሙያ ነው። ብዙ ነገሮችን ያሳውቀሃል። እንደገና ደግሞ የማንኛውም ህዝቦች ስነ ልቦና፣ የብሔር ብሔረሰቦችን ስነ ልቦና፣ የተለያዩ ሰዎችን የስነ ልቦና ውቅር እንድትረዳ በዛ ልክ ደግሞ ስራህን እንድትሰራ የሚያደርግ በብዙ መንገድ የሚቀርጽ ስለሆነ ጋዜጠኝነት የተከበረ ሙያ ነው። በዚህም ደግሞ ለፍትሐዊነትም የሚቆም እንደገና ደግሞ ያለውን አስተዳደርና ህዝብንም ድልድይ ሆኖ የሚያገለግል እንደገና ደግሞ ፍትሐዊነት ዲሞክራሲ እንዲያብብ ሚናውን የሚጫወት ሙያ ስለሆነ በዚህ ምክንያት እንግዲህ ጋዜጠኝነት ለእኔ እንዳልኩህ ነው ማለት ነው። ጋዜጠኝነትና የሚዲያን ሚና እንዴት ነው የሚያዩት? አሁን እንግዲህ ጋዜጠኝነት ስንል ጋዜጠኝነት ፕሮፌሽናሊዝም ወይም ደግሞ ሙያው የሚባል ነገር አለ። አሁን የጋዜጠኝነት ሙያ በምን ደረጃ ላይ ነው የሚገኘው? እንዴት እየተተገበረ ነው የሚሉ ጥያቄዎች ሊነሱ ይችላሉ፣ በተለይ በአሁኑ ጊዜ እና ስለዚህ አንድ ነገር ልጠቅስልህ እፈልጋለሁኝ። የዛሬ 7 ዓመት ገደማ 2017 ማለት ነው እንደ አውሮፓውያን አቆጣጠር ሮብን ጉድማን እና ኢላኔ የሚባሉ ሰዎች ኤዲት ያደረጉት ወይም ደግሞ የአርትዖት ስራ የሰሩበት ትልቅ መጽሐፍ የብዙ ሰዎች የአእምሮ ጭማቂ የሆነ ወይም ደግሞ የብዙ ሰዎች
የአምሮ አስተሳሰብ ያረፈበት መጽሐፍ ወጥቶ ነበርና ያ መጽሐፍ ውስጥ ምንድነው ምለው ፖስት ትሩዝ የሚባል ነገር አለ። ፖስት ትሩዝ ወይም ደግሞ ድህረ እውነት እንበለው በደረቅ ትርጉሙ እና ፖስት ትሩዝ ፌኖሜናን ወይም ደግሞ ድህረ እውነት ወይም ድህረ እውነታ ክስተቶች ጋዜጠኝነት ወይም ደግሞ ፕሮፌሽናሊዝም አደጋ ውስጥ እንዲገባ አድርጎታል ይላል በአሁኑ ጊዜ ማለት ነው። ይህም የሆነበት ምክንያት በብዙ መንገዶች ቴክኖሎጂን በመጠቀም ማንኛውም ሰው መረጃ ማስተላለፍ እስከቻለ ድረስ አሁን ለምሳሌ ይሄ ኒው ሚዲያ የምንለው አይነት ሳይማር በጋዜጠኝነት ሳይሰለጥን ማንኛውም መረጃ ማስተላለፍ እስከቻለ ድረስ ስለሚያስተላልፍ ይህ ቀደም ሲል ለጋዜጠኝነት የስነግባር መርሆች የማከብር ስለሆነ ለጥላቻ መንስኤ የሚሆኑ ለአለመግባባት መንስኤ የሚሆኑ ነገሮች መሰራጨት መጀመራቸውን ማመላከትና ቀደም ሲል ያልናቸው እውነታን ትክክለኛነትን ገለልተኛነትን ተአማንነትን ጥያቄ ውስጥ አስገብቷል የምል እንደምታለው ማለት ነውና የዚህኛው ይሄ የምርምር መጽሐፍ ይሄንን የሚያመለክት ነው። እንግዲህ ከዚህ የተነሳ እኛም ረጅም አመት ስላገለገል በተለይም በኢቢሲ ውስጥ ይሄንን ሪኮግናይዝ ማድረግ ከጀመርን 10 አመት አልፏል እና ምን መደረግ አለበት የጋዜጠኝነት ፕሮፌሽናሊዝም የሚባለው እንዴት ነው መጠበቅ ያለበት የምለው ጥያቄ መነሳት ከጀመረ እንዳልኩ 10 አመት አሳልፏል። ሁላችንም እኔም ጓደኞቼም ሐላፊዎችም እና ስለዚህ ለዚህ ምን መደረግ አለበት የውስጥ አቅም የምናጠነክርበት ህብረተሰቡንም የምናገለግልበት ባለን ሙያ ባለን ችሎታ ባካበት ነው ልምድ ህብረተሰቡንም የኛንም ውስጥ ያለውን ጋዜጠኛ አቅሙን መገንባት አለብን ብለን ቀደም ስልጠና የተቀስከው በሌቨል ደረጃ ስልጠና ከፍተን እየሰራን ነው ማለት ነው። ይሄኛው ያልኩ ሰውዬም ወይም ደግሞ እኔ መጻፉን ያዘጋጁት መጻፉ ግሎባል journalism education in the 21st century challenges and innovations ነው የምለው እና እሱ ምንድነው encourage የሚያረጋው የጋዜጠኝነት አስተማሪዎች በርትተው የጋዜጠኝነትን ሙያ በሚገባ ማስተማር አለባቸው ደረጃውን የተጠበቀ ሙያ እንዲከተል ማለት ነው ማንኛውም በሚዲያ ላይ የሚሰራ ያንን እንዲከተል ማስተማር አለባቸው ብሎ ኢቭን ማስተዋወሻነቱ የጋዜጠኝነትን ሙያ በከፍተኛ ደረጃ ላይ ለማድረስ ለሚያስተምሩና ለነሱ ተማሪዎች ይሁን የነሱን ቺቦ ይዘው ለሚቀጥሉት ይሁን ይላል እና ስለዚህ ክሪቲካሊ ጋዜጠኝነት በአሁኑ ጊዜ በሚገባ መታየት አለበት ወይም ደግሞ በሚገባ መያዝ አለበት በተለይም ማንም ዝም ብሎ ማይክ መጨበጥ እስከቻለ ድረስ መናገር እስከቻለ ድረስ ዝም ብሎ የሚያስተላልፈው ነገር መሆን የለበትም ጋዜጠኝነት ከዛ ያለፈ ነው የምል እንድምታ ነው ያለው በዚህ መልኩ ነው የሚገለጸው ማለት ነው። ምናልባት ምን እንደምታሰለጥኑ በኋላ እንመጣበታለን ከዚህ ቀጥሎ አሁን እርሶ ያሉኝ ጋዜጠኞችን ማሰልጠን ብቻ በቂ እንዳልሆነ አሁን ያለንበት ክፍለ ዘመን ያመለክታል። ምክንያቱም ለምሳሌ ጋዜጠኞች በሜንስትሪም ሚዲያ የሚያስተላልፉት ነገሮች ላይ ሊሆን ይችላል ዛሬ ሶሻል ሚዲያው እጅግ በጣም ይበዛበት ዩቲዩብ እጅግ በጣም ይበዛበት ሰው ለገንዘብ ብሎ እጅግ በጣም ብዙ ነገሮች የሚያደርግበት ዘመን ላይ ሁለቱ አንድ ላይ አይጋጭ እሱንስ እንዴት መግራት ይቻላል እንዴት ተደራሽ ሊሆኑ ይችላሉ በዛ ዘርፍ ላይ ያሉ ሰዎች ለምሳሌ በራሳቸው በግል የሶሻል ሚዲያ አካውንት አላቸው ቲክቶክ አለ ዩቲዩብ አለ እነኛንስ እንዴት ነው በምን አይነት መልኩ ነው ተደራሽ ሊሆን የሚችለው የተቀመጠ አቅጣጫ አለ አይ ጥሩ ነው ይሄንን አንዱን በከፊል አሁን ለመልስ
ሌላኛውን ግን ምን መደረግ አለበት ለወደፊቱ የምለውን ማጠቃለያችን ብናደርግ የተሻለ ይመስለኛል። መልካም እና ስለዚህ አሁን ዋናው ነገር ይሄንን ለማስተካከል እዚህ ሀገር ውስጥ ምን የህግ ማዕቀፍ አለን ብለን መጠየቅ አለብን። ዋናው ነገር ማለት ነው ሚኒስትሪ ሚዲያውም ይሁን ሌላውም ይሁን ይህ ሀገር ለዚህ ሚዲያ ምን አይነት የህግ ማዕቀፍ አለው ብለን በመንጠይቅበት ጊዜ የፕሬሲግ ማለቴ በፊት ነው ፕሬሲግ የሚባለው በአሁኑ ጊዜ መገናኛ ብዙሃን አዋጅ በ2013 የወጣ አለ ሁሉንም አኮሞዴት የሚያደርግ ወይም ደግሞ የሚያቀፍ ሶሻል ሚዲያውንም ማንኛውንም የብሎገርስ እነዚህ በአጠቃላይ ይሄ ትራዲሽናል ሚዲያ ወይም ደግሞ መደበኛ ሚዲያ የምንለውና ኒው ሚዲያ የሚባለውን የሚያቀፍ አዋጅ አለ ማለት ነው። እና ስለዚህ ይሄ አዋጅ በአንድ በኩል የሐሳብን በነጻነት የመግለጽ መብት እንዲኖር ሚዲያ የሰዎችን ነጻነት የሰዎችን የሐሳብ ነጻነት በጠበቀ መልኩ እንዲሰሩ የሚያበረታታ ነው። በአንድ በኩል ደግሞ ኃላፊነት ወስዶ ይሄንን እንዲሰሩ ገደቦችን ያስቀመጠበት ለምሳሌ አሁን እንግዲህ አንድ ቦታ ወይም ደግሞ የትም ሀገር ነጻነት በሚኖርበት ጊዜ ነጻነት ሲባል የራስን ነጻነት ስታከብር የሌላውን ትገፋል ማለት አይደለም። እና ስለዚህ ለሌላው ማክበር ይኖርብሃል ማለት ነውና በዚያ መልኩ የተቃኘ የመገናኛ ብዙሃን አዋጅ አለ ማለት ነው። ይሄ አንዱ የማቀፍ የምንለውና ሚዲያን ለመምራት የሚያገለግል ማለት ነው። ከዛው ጋር ደግሞ 1185 ዝባር 2012 የሚባለው የጥላቻ ንግግርና ሐሰት መረጃ ስርጭትን በአግባቡ እንዲሆን ወይም ደግሞ ቁጥጥር የሚያደርግ አዋጅ አለ። ይህ አዋጅ ደግሞ ቀድም ያልከው ችግሮች እንዳይፈጠሩ ሰው መናገር ስለቻለ ብቻ ዩቲዩብ መክፈት ስለቻለ ብቻ የፈለገውን እንደፈለገ ማስተላለፍ እንደሌለበት ኃላፊነት መስራት እንዳለበት የሌላውን መብት መንካት እንደሌለበት ብሔር ከብሔረሰብ ጋር የሚያጋጭ ህዝቦችን ከህዝቦች ጋር የሚያጋጭ የሰውን መብት የሚነካ ያላግባብ ስም የሚያጠፋ ይህ መሆን እንደሌለበት ይሄ የጥላቻና ሐሰት መረጃ የማስተላለፍን የሚከለክል አዋጅ አስቀምጧል ማለት ነው። በዚህ በኩል ማስተናገድ በሚቻልበት ደረጃ ላይ ነው ያለው። ነገር ግን እኔ እንዳየሁት ይሄ የጥላቻና ሐሰት ማስረጃ ማሰራጨትን የሚከለክል ትንሽ አንዳንድ ቦታ ክፍተት አለበት። በወቅቱ በችኩላም የተዘጋጀ ይመስላል። ለምን? አንደኛ ነገር ከዋናው አዋጅ በፊት ነው የወጣው፣ አንድ አመት ቀደም ብሎ ማለት ነው። ይሄኛው በ2013 ነው የወጣው፣ ያኛው በ2012 ነው። የትኛው ነው ዋናው አዋጅ? ዋናው አዋጅ ማለት የብዙሃን መገናኛ አዋጅ ማለት ነው። እና ስለዚህ የጥላቻ ንግግርና ሐሰተኛ መረጃው በፊት ነው፣ በ2012 ነው። ስለዚህ በዚህ በዋናኛው አዋጅ ውስጥ ከተቀመጡት ጋር የሚቃረንበት ሁኔታም አለ። ለምሳሌ አሁን 1238 2013 የመገናኛ ብዙሃን አዋጅ ዋናው ነው ብንል ሐሳብን በነጻነት መግለጽ፣ የሳንሱርን መወገድ፣ በአንጻሩ ደግሞ የአገር ደህንነት አደጋ ላይ የሚጥል የሚያጋጭ ነገር መኖር የለበትም ይላል። በተለይም አንቀጽ 70ን በምንወስድበት ጊዜ ሃይማኖት ተኮር ፕሮግራሞች ይልና ማንኛውም ሃይማኖት ተኮር ፕሮግራም በሃይማኖቶች ተከታዮች መካከል የእርስ በርስ ግጭት
ማነሳሳት የሌሎችን ሃይማኖት ወይም እምነት ማንቋሰስ ወይም በሃይማኖቶች ተከታዮች መካከል አለመቻቻል እንዲፈጠር መቀስቀስ አስፈልግም ወይም የለበትም ይላል። ይሄ ዋናው ያልኩህ ነው። ነገር ግን በዚህ በ የጥላቻ እና ሐሰት ማስረጃ ማሰራጨት አዋጅ ላይ በርግጥ እነዚህ ነገሮች የተከለከሉ ይሆንና ከዚህኛው ጋር የሚቀርን ነገር ግን ምንድነው የምለው አንቀጽ 6 ንዑስ አንቀጽ 1 2 እንደዚህ ያሉ በመሄዱ በላይ ሶሪ አንቀጽ 6 ነው ልክ ነው በዚህ አዋጅ አንቀጽ 4 እና 5 እንደተጠበቁ ሆኖ አንድ ንግግር እንደ ጥላቻ ንግግር ወይም እንደ ሐሰት መረጃ ተወስዶ ማሰራጨት የማይከለከለው ይላል። ይህ ማለት ነው የሐሰትም ይሁን የጥላቻም ቢሆን የማይከለከለው ይልና ሃ የትምርታዊ ወይም ሳይንሳዊ ምርምር አካል እንደሆነ ይላል። ከዛ ደግሞ በሁለተኛ ደረጃ የዜና ዘገባ ትንታኔ ወይም የፖለቲካ ትችት አካል እንደሆነ ከዛ ደግሞ የክነ ጥበብ ትወና ወይም መሰል የስነ ጥበብ ውጤት ከሆነ የሃይማኖታዊ አስተምሮት አካል እንደሆነ ይላል። ለኔ ይሄ በጣም በጣም እንዳየሁት አስፈላጊ ሆኖ አላገኘሁትም። እኔ በጣም እንደውም ጥላቻን የሚያበረታታ አይነት ነው የሚመስለው። ምናልባት እቺ አሁን የፖለቲካ ትችት የምትለው ያለችበት ሁኔታ ለአብዛኞቹ ብዙ ጊዜ እንግዲህ እናውቅልሃለን የሚሉ የፖለቲካ ፓርቲዎችም ሊሆኑ ይችላሉ፣ የፖለቲካ አመለካከትም ሊሆኑ ይችላሉ። ብዙ ጊዜ አብዛኞቹ ነገሮች መነሻቸው ከዛ ነው እንዳሉት ያይዘው። አሁን እንዴት መሰለ፣ አሁን አንድ ነገር እንውሰድ። የትምህርታዊ ወይም ሳይንሳዊ ምርምር አካል ከሆነ ይላል። አሁን ይሄ ይህ ማለት በአንድ ወቅት የዛሬ 500 ዓመት ይሁን የዛሬ 300 ዓመት ይሁን የዛሬ ዓመትም ይሁን አንድ ሰው አንድን ሕዝብ ወይም ደግሞ አንድን ቡድን እነሱ ከሰው አልተፈጠሩም ከእንስሳት ነው የተፈጠሩት ብሎ ብጽፍ ለሳይንሳዊ ግኝትን ያገኘውት ብሎ ብጽፍና በመጻፍ ቢቀመጥና በአሁኑ ጊዜ ደግሞ እነዛን ሰዎች ለመስደብ ሌላው ሰው በምርምር ምክንያት ይሄንን ለጥቅስ ቢጠቀምበት እገሌ የተባለ ሰው በዚህን ጊዜ እነሱ ከእንስሳት ወይም እንበል ከውሃ ነው የተገኙት ብሎ ጽፏል ብሎ እንደገና መልሶ ቢጽፍና ትንተና ቢሰጥበት አይጠየቅም እንደማለት ነው። ይሄ በጣም የጥላቻን ማስቆም ሳይሆን የተሳሳተ ሆኖ ነው የሚገኘው ማለት ነው። ሌላው አንድ ተጨማሪ ልንገር እዚሁ ላይ በመላይ የሚገኘው የሃይማኖታዊ አስተምሮት አካል እንደሆነ ለምሳሌ በሃይማኖት መጽሐፍት ውስጥ አንድን እንደቀደም እንዳልኩት አንድን ህዝብ ወይም ደግሞ አንድን ቡድን በአንድ አካባቢ የሚኖረውን ህዝብ አንድም ሰው ይሁን እሱ አረመኔ ነው ብሎ ጽፎ ከሆነ የዛሬ 1000 ዓመት ይሁን የዛሬ 1500 ዓመት ይሁን ወይም ደግሞ እነዛ እንደዛ አካባቢ የሚኖሩት እና እግሌ የሚባሉት ከእግዚአብሔር ጋር የተጣሉ ናቸው ብሎ ጽፎ ከሆነ ይሄ ነገር እንደ አስተምሮ አይከለከሉም ማለት ነው። በዚህ አይነት ይሄ በሌላ በኩል ግን ሃይማኖትን በሚመለከት በዋናው አዋጅ ውስጥ ያልኩ አንቀጽ 7 ንዑስ አንቀጽ 2 ላይ ግን ማንኛውም ሃይማኖት ተኮር ፕሮግራም በሃይማኖቶች ተከታዮች መካከል የእርስ በርስ ግጭት ማነሳሳት፣ የሌሎችን ሃይማኖት ወይም እምነት ማንኳሰስ ወይም ሃይማኖት ተከታዮች መካከል አለመቻቻል እንዲፈጠር ማድረግ የለበትም ብሎ ይላል። እነዚህ ናቸው እንግዲህ ኮንትራዲክት ያረጋሉ ማለት ነውና
በሌሎችም አሁን ለምሳሌ አንድ ሌላ ነገር ልትቀስል ከዛው ከጥላቻ ንግግር ምንድነው መለው የጥላቻ ንግግሩ የጥላቻ ንግግር ወይም ያሰተኛ መረጃ ስርጭት ወንጀሉ የተፈጸመው ከ5000 በላይ ተከታይ ባለው የማህበራዊ ሚዲያ ገጽ ላይ ከሆነ በህትመት ውጤት ከሆነ ቅጣቱ እስከ 3 አመት የሚደርስ ቀላል እስራትና ከብር 100000 ያልበለጠ መቀጮ ይቀጣል ይላል። ሉክ ይሄንን እስኪ አሁን በደንብ ተመልከተው 5000 ተከታይ ያለው ይላል። አንድ ያልተገነዘበው ነገር አለ ማለት ነው። ይሄ አንቀጽ ብዙ ተከታዮች ከሌለው ዳሜጁ ቀላል ነው ብሎ አስቦስ ከሆነ አይደለም ቆያ ለነገርህ ነው። በጣም ጥሩ 5000 ተው ይሄ ሰውዬ 50 ሰው ብቻ ይከተለዋል እንበል። አይ 5000 ተው 50 ሰው ይከተለዋል። ከዛም በኋላ እነዚህ እሱን የሚከተሉት 50 ሰዎች 50 አንዳንድ ሺህ ተከታይ ቢኖራቸው እና የሱን ሼር ቢያረጉ ወይም ቢጋሩ እና የነሱ ሰው የነሱ ተከታዮች ደግሞ አገኙ ማለት ነው። ስለዚህ በቀላሉ 50 ሺህ ሰው ገብቷል ያልኩት። አሁን ለምሳሌ የሱ ተከታይ 10 ሺህ ፎሎወር ቢኖረውና ሼር ቢያደርጎ እዛ ጋር ህጉ ጥሷል ማለት ነው። እርሶ እንደምሉት አልተከላከለም እንጂ አዎ ጥሷል፣ ግን አልተከላከለም ህጉ 5000 ነው ያለው። 5000 ይቅር 50 ሰው ብቻ ይከተለዋል። ነገር ግን 50 ሰዎች ደግሞ አንዳንድ ሺህ ወይም 10 ሺህ ቢኖራቸው 100000 500000 ሄደ ማለት ነው። ይሄም መስተካከል ያለበት ሌሎች ይሄን ይመስሉ ነገሮች ያሉበት እሱ በሚገባ መስተካከል አለበት የሚል ሐሳብ አለኝ። ዞሮ ዞሮ ግን እዚህ አሁን የተነጋገርንበት የህግ ማዕቀፎች አሉ። በተለይ ይሄ የመገናኛ ብዙሃን አዋጅ ከሞላ ጎደል ሁሉንም ያቀፈና ያያዘ ስለሆነ ሰው አይከተለውም እንጂ በዛ መሰረት እየተከተለ ሁሉም ቢሰራ ችግሮችን ባልተከሰቱ ሚዲያ አካባቢ ፕሮፌሽናሊዝምም ችግር ውስጥ ባልገባ የሚል ሐሳብ አለኝ ነው በበኩሌ። ምናልባት ስለምሰጡት ስልጠና አላብራሩልን። ስልጠና እንደምሰጡ ነው የነገሩንና የምትሰጡት ስልጠና ምንድነውና ይሄን ስልጠና ስትሰጡ መነሻችሁ ግባችሁ ምን ነበር? ከዚህ ጋር በማያያዝ የጋዝጠኝነትን ተግዳሮቶች ዘርዘር ቢያረጉልን እስቲ በሰፊው። አሁን እንግዲህ ምንድነው እኛ ለጊዜው የምናሰለጥነው በቪዲዮግራፊ በሚዲያ ቴክኖሎጂ እና በጋዜጠኝነት ነው የምናሰለጥነው። ቅድም እንዳልኩት የምናሰለጥነው በዋናነት ውስጣችንን ለማጠናከር ነው። ኢቢሲ በሰለጠኑና ኃላፊነት በሚሰማቸው ብቁ በሆኑ ክህሎት ባላቸው ጋዜጠኞች እንዲሰራ ውጤቱም አውትፑቱም ያንኑ ያህል ጠቃሚና ደረጃውን የጠበቀ እንዲሆን ይፈለጋል። ያንን ለማስጠበቅ ነው በውስጥ ማለት ነው። እንደገና ደግሞ በውጪም ቢሆን ድርጅቱ ትልቅ ድርጅት ነው። በዚህ ሀገር ውስጥ የሚታወቅ ነው። የማህበራዊ አገልግሎት ኃላፊነቱንም ይወጣል። ለዚህም ሲባል ደግሞ በሌቨል ደረጃ ያሰለጥናል። አሁን ለምሳሌ ጋዜጠኞች ከሌቨል 2 ይጀምራሉ። ሌቨል 2፣ ሌቨል 3፣ ሌቨል 4 ላይ ይመረቃሉ ማለት ነው። ይህ ደግሞ ለምንድን ነው ጋዜጠኝነት የሚያሰለጥኑ ዩኒቨርሲቲዎች ሞልቷል። እዛ በአብዛኛው የተሟላ ስቱዲዮ የተሟላ መሳሪያ ስለማይኖር ቲዮሪ ብቻ ነው የሚማሩት። እኛ ጋር በሚመጡበት ጊዜ እንደገና መሰልጠን አለባቸው ማለት ነው። ክህሎቱን፣ አሰራሩን፣ ከመሳሪያ ጋር ያላቸው ግንኙነት ውስንነት አለበት ማለት ነው። እና ስለዚህ ከዛም ስናመጣ ከውጪም በምንቀጥርበት ጊዜ ይሄ እንዲሟላ የሚያደርግ አሰራር እንዲኖርና የስልጠና ማዕከላችን የተደራጀ ስለሆነ ይሄንን ለመቅረፍ ነው። እንዳልኩት እንግዲህ ለህብረተሰቡም ደግሞ በትንሽ እዚህ ግባ የማይባል በማይጠቀስ ክፍያ ለህብረተሰቡ ልጆችም ጋዜጠኝነቱን መማር ለሚፈልጉ ለልጆች ብቻ አይደለም፣ ስራ ላይ ሆኖ የሚማሩ አሉ። ቅዳሜና እሁድ እውቀቱን ስለሚፈልጉ ከዛ ለመማር ይህንን
ፕሮፌሽናሊዝም የጋዜጠኝነትን ፕሮፌሽናሊዝም ለማስጠበቅ ሚናውን ለመወጣት ነው ማለት ነው ድርጅቱ። እና ስለዚህ ቅድም የተናገርናቸው አሁን ሰው አሁን ለምሳሌ ሌላ ስራ ላይ የቆዩ ሰዎች በአሁኑ ጊዜ ምን እየሆነ ነው? ሌላ የከበረ ሙያ የነበራቸው ሰዎች አሁን ገበያው ቀዝቀዝ ስለባቸው በቀጥታ ወደ ዩቲዩብ እየገቡ ነው። አይተ እንደሆነ ያው መናገር ይችላሉ፣ ማይክ ማያዝ ይችላሉ። ማይኩ ራሱ በምን ሴንቲሜትር ከአፍ ላይ ሪቆ እንደሚያዝ በምን መልኩ እንደሚያዝ ራሱ የማይረዱት ይዛሉ ይናገራሉ ማለት ነው። እንደዚህ አይነቶቹ አሁን ለምሳሌ በዚህ ስልጠና ውስጥ ቢያልፉ ይጠቀማሉ፣ አገርንም ህብረተሰቡንም ለመጥቀምና የጋዜጠኝነት ሙያውንም ለማስጠበቅ ነው ማለት ነው። በዚህ ልክ ነው። ሌላውን አልመለሱልኝም። ከዚህ ጋር የጋዜጠኝነት ተግዳሮቶች የጋዜጠኝነት ተግዳሮት ያልኩት እኮ ይህን ነው። ለምሳሌ የጋዜጠኝነት ተግዳሮት ነው እኮ ሳይማሩ መስራት፣ ዩቲዩብ ላይ መስራት፣ ሳይማሩ የግል ሚዲያ ውስጥ ገብቶ መስራት። እሱን ወደ ሚዲያ ሚና እናምጣውና ለምሳሌ ያንን ለምሳሌ አሁን በቂ ክህሎት ሳይዞ ወደ ሚዲያ መምጣት ሚዲያው ምን ሊያደርገው ይችላል? ለምሳሌ በሚኒስትሪ ሚዲያ ወይንም ደግሞ በሌሎቹ ሚዲያ ወይ በግል ሚዲያ ወይንም በተለምዶ የመንግስት ሚዲያ የምንላቸው አሉ። ሚዲያ ያው የህዝብ ሚዲያ ነው እና ምን አይነት ዳሜጅ ሊያመጣ ይችላል? እንግዲህ ዳሜጁ አንድ ሰው ሳያውቅ በሚሰራበት ጊዜ ዳሜጁ ቅድም ያልነው ነው። ጥላቻን ሊያስፋፋ ይችላል። የሀገር ደህንነትን ችግር ላይ ሊጥል ይችላል። መናገር የሌለበትም ይናገራል። እንደገና ደግሞ መናገር ያለበትም ላይ ይናገር ይችላል። እነዚህ ዳሜጆች ይሆናሉ። ነገር ግን ሚዲያ ምን ያደርጋል? ሚዲያ ሰርቲፋይድ የሆነ ሰው መቅጠር አለበት። እንደገና ደግሞ ቅድም ደግሞ የጥላቻ የምን ያልነው ክፍተት ያለባቸው የመገናኛ ብዙሃን ባለስልጣን ይህንን መቆጣጠር አለበት በሚገባ። ቅድም አሁን ወደ እኛ ስልጠና ማዕከል የሚመጡት ሰዎች በቂ ክህሎት ስለማይዙ እኛ ጋር መጥቶ ከመሳሪያው ጋር ስልጠና ይወስዳሉ ብለዋል። እና ለምሳሌ ተቋማት፣ የሚዲያ ተቋማት ለማለት ፈልጌ ነው፣ ጋዜጠኛ ስቀጥሩ፣ ከዩኒቨርሲቲ የወጣን ስቀጥሩ፣ እንደዛ አይነት ጥሰቶች አይመጡ ወይስ መርሁን የቴክኒካል ችግር ነው የሚያመጣው ወይስ የመርሆ ችግር አይኖርባቸው? አሁን ለምሳሌ ከዩኒቨርሲቲ ሰው ተመርቆ ይወጣል። ተመርቆ እንደወጣ ሚዲያ ላይ አታስቀምጠውም። ታሰለጥናለ፣ ከመሳሪያው ጋር እንዲተዋወቅ ታደርጋለ። ለዚህ ነው አሁን ለምሳሌ አንዳንድ ሜቢ ፕራይቬት ሚዲያው ምናልባት ይህንን ማድረግ አቅም ላይኖራቸው ይችላል። ሰው ዛሬ ተቀጥሮ ነገ አየር ላይ የሚወጣበት ሁኔታዎች ሊፈጠሩ ይችላሉ። ይሄ ትክክል አይደለም። አንድ ሰው ከዩኒቨርሲቲ ቲዎሪውን ተምሮ ሲወጣ ፕራክቲካሊ ደግሞ እዛ የሚሰራበት ቦታ ከመሳሪያው ጋር መተዋወቅ አለበት፣ ከቴክኖሎጂው ጋር እዛ ካለው ኮምፒውተር ጋር መተዋወቅ አለበት። እንዴት እንደሚናገር፣ እንዴት ትንፋሽ እንደሚስብ፣ እንዴት ዜና እንደሚያነብ፣ እንደገና ደግሞ ከድሬሲንግ ኮድ ጀምሮ ምን ማድረግ እንዳለበት፣ እነዚህም በሙሉ መሰልጠን አለበት። በአጭር ስልጠና ማለት ነው። በአጭር ስልጠና የእናንተ ሚዲያ ለእነዚህ ለግል የፕራይቬት አሁን ያሉት ለግል ሚዲያዎች የሚሰጠው ስልጠና አለ? በበጎ ፈቃድ ምናልባት ቅድም ያልኩት ዳሜጅ እንዳይፈጠር የሀገር ሕልውናን ከማስቀጠል አንጻር ተብሎ ጥንቃቄ እንዲደረግ የግል ሚዲያዎችን የማገዙ እንቅስቃሴ ወይም ያደረጋችሁት ነገር አለ? አዎ፣ ይጠቀሙበታል። አሁን ድርጅቶች ሲፈልጉ በአጫጭር ስልጠናዎች በመጠነኛ ክፍያ በአጫጭር ስልጠናዎች በ30 በ40 ሰዓት በ72 ሰዓት እና ስለዚህ እነዚህ ስልጠናዎች በሚገባ እንሰጣለን። በዚህ የተጠቀሙም ተቋማት አሉ፣ የፌዴራል ተቋማት፣ ሌሎችም ግል ተቋማት ይኖራሉ። ለወደፊቱም ደግሞ ይሄ ጠንክሮ እንዲቀጥል ይደረጋል ማለት ነው። በነገራችን ላይ ግን ይሄንን አስተያየት በሚሰጥበት ጊዜ እንደ አንድ አሰልጣኝ ነው እንጂ ኢቢሲን ወክዬ እንደ አውቶራይዝድ ሆኜ ያለመሆኑን ተመልካቹም አንተም ይህንን መረዳት አለብን። እዛ ውስጥ ስለማሰለጥን
መሆኑን ነው ማለት ነው። እኛ አሁን በአብዛኛው የምንነጋገር ያለነው በፕሮፌሽኑ በሙያው ላይ ስለሆነ ከዛ ጋር በተያያዘ ሙያውን እንዴት ማሳደግ እንችላለን የሚለውን ለማያያዝ ነውና ቀደም ስለኔ የተናገርኩት የሚዲያ ሚና የጥላቻ ንግግርና የህግ ማቀፍ የሚለውን ነገር ካነሳ በኋላ የተቀስኩት የርሶን የ30 አመት በሚዲያ በቋንቋና በፎክሎር ያከማቸትን ወቀት ከግምት ውስጥ በማስገባት ነው እና ሞር እርሶ እንዳሉት ፕሮፌሽናሊዝም ነው። ምናልባት የግሉን ሚዲያ አንስተውታልና የግል የመንግስት ሚዲያ የሚባል በተለምዶ አለ። ዜጎች የመንግስት ሚዲያ የሚሉት አለ። በመንግስት ሚዲያና በግል ሚዲያ መካከል ያለው ልዩነት ምንድን ነው? ምናልባት እንግዲህ ዜጎች ከምን አንጻር አሁን ልዩነት ስንል ለምሳሌ አሁን ብዙ ጊዜ በተለምዶ የመንግስት ሚዲያ የሚባለው ወይንም የህዝብ ሚዲያ ብለን እኛ እንግዲህ የምናውቀው ብዙ ጊዜ የመንግስት ፒአር ሆኖ ያገለግላሉ። ለምሳሌ በሌብነትን ከመታገል አንጻር ለምሳሌ አሁን የመንግስት ሚዲያ የሚባሉት ኢቭን የእርሶ ድርጅት ራሱ መታገል ላይ እንደ ሌሎቹ ሚዲያ የግልም ይሁን የህዝብ ሚዲያ እንደሚያደርገው አብዛኞቹ የመንግስት ፒአርን ብቻ ነው ሲያስተላልፉ የሚሉት። ይሄ ደግሞ ኢቭን መንግስትም የተሳሳተ አቅጣጫ እንዲይዝና ሌቦች በየሴክተሩ እንዲያገነግኑ አድርጓል ብሎ ቅሬታ የሚያነሱ አሉ። በግል ሚዲያ በኩል ደግሞ ስንመጣ የግል ሚዲያዎች ለገዛ ገቢያቸው ብሎ አንዳንዶቹ ትልልቅ ሌቦችን ባለሀብቶች ሊሆኑ ይችላሉ፣ የመንግስት ባለስልጣናት ሊሆኑ ይችላሉ፣ የግል ግለሰቦች ሊሆኑ ይችላሉ፣ ለራሳቸው የግል ጥቅም ሲባል አይነኩም ይባላል። በዚህ መሀል ፕሮፌሽናሊዝሙንና በግልና በመንግስት ሚዲያ አሁን እኛ በምንለው መካከል ያለውን እንዲያብራሩ ፈልጌ ነው። ይሄኛው አሁን እንዴት ነው የምናረገው? አሁን ኮምፓሬት ይሄ ነገር ኮምፓሬቲቭ ስተዲ ያስፈልገዋል ወይም ደግሞ የንጽጽሮች ጥናት ያስፈልገዋል። በዚህ ላይ ልንናገር የምንችለው እዚህ ግን በኦብሰርቬሽን ማለት ነው። ያው በዴይ ቱ ዴይ ወይም ደግሞ በህይወታችን ውስጥ በምንመለከተው እኔም ባን ደግሞ በራሴ ምልከታ ነው የሚሰጥህ ማለት ነው። እና አንተም በዛ ልክ ነው የጠየቀውና አሁን ለምሳሌ ይሄ እንግዲህ የቆየ ከጥንት ጀምሮ ያለ ነው። አሁን ለምሳሌ በመንግስት ሚዲያ ላይ የመንግስት ፒአር ነው የሚሆነው የሚለው የቆየ ስሞታ ነው የሚቀርብበት። እኔ ደግሞ እንዳልኩ እንግዲህ በዚህ ሚዲያ ላይ 30 አመት እንደቆየ ሰው አንድ ነገር መታወቅ አለበት። የመንግስት ሚዲያ የሚባለው ኃላፊነቱ ድርብ ነው። ምንድን ነው ኃላፊነቱ ድርብ የምትልበት ጊዜ አንደኛ የህዝብ ብሶትም ይሁን የህዝብ ጉዳይ እንዲዘነጋ አይፈልግም። እንደገና ደግሞ በህዝብ ጉዳይ ላይ በመመስረት የህዝብና የመንግስት ግንኙነት ወደ ከፋ ደረጃ እንዲሄድ የማድረግ ተግባርም አይፈጽምም። ለምን? ኤዲቶሪያል ፖሊሲ አለ። ኤዲቶሪያል ፖሊሲ ብዙ ጊዜ በፖለቲከኞች የሚቀኝ ከሆነ አቅጣጫውን አይሰጥም። ለምሳሌ ሲጀመር የመንግስት የሚባል ሚዲያ አለ እንዴ? ያሉት ለምሳሌ አሁን በተለምዶ መንግስት አንተ ስላልክ ነው እንጂ ፓብሊክ ሚዲያ ነው የሚባለው። የህዝብ ሚዲያ ነው የሚባለው። የህዝብ ሚዲያ ነው የሚባለው። ጨርስና እነዚህ የህዝብ ሚዲያ የሚባሉት አብዛኞቹ ከመንግስት በጀት ተመድቦላቸው ከህዝብም የሚሰበስቡም ጭምር ኢቭን በፓርላማም ቀርቦ ተወሰኖላቸው ከህዝብ የሚሰበስቡም አሉ። ስለዚህ ከህዝብ በተሰበሰበ ገንዘብ ህዝብ መሃል ቁጭ ያሉ ኢቭን መንግስት እንዳይጠናከር ሀገር እንደ ሀገር እንዳትቀጥል ህዝብንና መንግስትን ለማጣላት የሚዘርፉ ሰዎችን የመልካም አስተዳደር ችግር የሚያመጡትን ሰዎች በብዛት ስተቸው አይታይም። ይሄ ደግሞ አብዛኛው በፖለቲከኞች ስለምመራ ነው።
ፕሮፌሽናሊዝሙን ወደ ጎን አድርጎ ፖለቲከኞች ሚዲያውን እየመሩ ስለሆነ ነው የሚል ትችት ሁሉ ይነሳል። ትችት እንግዲህ ይውል ትችት መነሳቱ አይቀርም ግን ትችቱ እነት ነው ውሸት ነው? አይ እንደሚባለው አሁን ይውል አይ በዚህ ላይ እንግባባ ትችቱ አግባብነት የለውም ውሸትና አሁን ለምሳሌ አንድ ነገር ልንገርሃ ውሸት ነው ካልኩ ሞት እዚሁ ምንም ችግር የለውም። ውሸት ነው ካልኩ ሞተ በቃ ውይይታችን መቀጠል አንችልም ማለት በዚህ ጉዳይ ላይ ቆይ እውነት ነው ካልኩም ደግሞ መነገር ያለበት ነገር አለ እና ስለዚህ ይሄኛው አሁን ያቀረብኩ አንተ ከዱሮኑ ጀምሮ ያለ ነው ብያለሁ። ስለዚህ በማልክ ማን ስለፈለገው ማን ነው ይሄንን ሪሰርች ዳርጎ ይሄን ያህል ፕሮግራም ውስጥ በሙስና ላይ ይሄን ያህል መስራት ሲገባቸው አልሰሩም ተብሎ በጥናት የተቀመጠ ነገር የለም ግን ስሞታ ነው ብለናል። ስሞታው ሙሉ በሙሉ ውሸት ነው አይደለም እንደሚባለው ነው አይደለም እሱ። ስለዚህ ምን ለማለት ፈልጌ ነው አሁን እኛ ጋር ቢሆን አይናችን የሚባለውን ፕሮግራም ታቃለ ይሄ ኢንቨስቲጌቲቭ ሪፖርት የሚሰራ ኢንቨስቲጌቲቭ ፕሮግራሞችን የሚሰራ ነው እና የምርመራ ጋዜጠኝነትን የሚሰራ ነው እንደገና ደግሞ ዶክመንተሪ ሌሎችም አሉ። ስለዚህ ይሄ በቂ ነው በቂ አይደለም በቂ አይደለም ከዚህም በላይ መሰራት አለበት ቶታሊ አልተሰራም የሚለው ግን ሊሆን አይችልም እንደዛ ተነስ ቶታሊ ከመለው አልተነሳ አዎ እና ስለዚህ በቂ አይደለም በሚለው መውሰድ እንችላለን። አሁን ለምሳሌ ኦቢኤን ሚዲያን ውሰድ በዚህ ጉዳይ ላይ በተለይ የዚህ ሙስና ባለበት አከባቢ በከተሞች ላይ አትኩሮ የሚሰራ አንድ ፕሮግራም አለ ታይም ባለው ፕሮግራም እየሰራ ነው ያለው። አዎ በጣም ጥሩ ጥሩ ዊትነስ ሆነሃል ማለት ነው። ግን ይሄ ብቻ ነው ወይ ሌሎች መሰራት የለባቸውም ወይ ከዚህ በላይ መሰራት የለበትም መሰራት አለበት እና ስለዚህ ዋናው ነገር አሁን ቀደም ኤዲቶሪያል ፖሊሲውን ፖለቲከኞች ናቸው የሚያዘጋጁት ያልከው እሱ እንዳያያዝ ነው። ፖለቲከኞች የሚያዘጋጁበት ጊዜ ሊኖር ይችላል። እኔ ግን እስካየሁት ድረስ ኢንሃውስ ያድርጅት ነው የራሱን ኤዲቶሪያል ፖሊሲ የሚያዘጋጀው። ኤዲቶሪያል ፖሊሲ ደግሞ የሌለው ሚዲያ አሁን እናንተ ይኖራችሁ አይኖራችሁ አላውቅም። ኤዲቶሪያል ፖሊሲ የሌለው ሚዲያ ግን እንደ ሚዲያም ልጓም እንደሌለው ፈረስ ነው ማለት ነው። አዋጁ አለ ቀድም የተነጋገርንበት በዚያ አዋጅ ስር ደግሞ እሱ እንዴት ጆርናሊዝምን ወይም ደግሞ ጋዜጠኝነትን እንደሚተገብር ኤዲቶሪያል ፖሊሲ መኖር አለበት። ከዛ ለምሳሌ አሁን እኛ ኤዲቶሪያል ፖሊሲ አለን ጧት ዴሊ ሁሉም ሰራተኛ በተገኘበት ለምሳሌ እያንዳንዱ ነገር የእሳት ዓላማ አንጻር ከሀገር ህልውና አንጻር የተጻፈ አለ? አዎ የተጻፈ አለን ሪቲን ዶክመንት አለን። ስለዚህ መጀመሪያ ማንንም ሰው ሲያቀድ ቅድም ሲያቀድ ስራም ለመስራት ሲፈልግ መነሻው አንደኛው የብሔራዊ ደህንነት ከግምት ውስጥ ያስገባ ነው የመጀመሪያው። ከዛ ቀጥሎ የእሳት ራእይ ምንድነው ያ ነው። ከዛ ውስጥ ለምሳሌ በጣም ጥሩ እንግዳውስ አሁን አንድ ሰው ተነስቶ አሁን እንግዲህ ለዚህ ነው አንድ ሰው ተነስቶ ብሔራዊ ደህንነት ያልከው ነትርሳ አንድ ሰው ተነስቶ ይሄው መንግስት እንደዚህ ሲያደርግ ጦር እንደዚህ ያረገ እንደዚህ ያረገ የንብረተሰብ እንደዚህ ብሎ ወይም ደግሞ የመንግስት ጦር በዚህ አልፏል ወደ ሶማሊያ የሚሄድ ይመስላል ብለ ብትዘግብ አትዘግብም። እንድትዘግብ የሚፈልጉ ግን አሉ። በዛን ጊዜ አንተ ምን ይሉሃል ማለት ነው? የመንግስት ፒአር ወይም ደጋፊ ይሉሃል ማለት ነው። ጀስት እንደዛ ማለት ነው። ቅድም ያነሳው ነገር ለምሳሌ ከዚህ በፊት ህዋት የፈለገቻቸውን ባለስልጣናት ብቻ ለመምቻ የአይናችን ፕሮግራም ተጠቅማለች ተብሎ ብዙ ጊዜ ይነሳ ስለነበረ ነው። ለምሳሌ ኦቢኤን በዚህ አጋጣሚ እኛ ዊትነስ ቅድም እርሶ እንዳሉት መሆን እንችላለን ጫ የሚባለው ፕሮግራም ላይ በጣም ጥሩ እየተሰራ ነው። ነገር ግን የመንግስት ባለስልጣናት እዛ ጫ ፕሮግራም ላይ የቀረቡትን ሀሳባቸውን የሰጡትን ድሆች ሄዶ እየተበቀሏቸው ነው። ቤቶቻቸውን ያፈረሱባቸው ሰዎች አሉ። ፎሎ አፕ አድርጎ እነዛን ዜጎች መታደግም አልቻሉ። አንዴ ፕሮግራሙ ተሰራ እነሱ ይሄዳሉ። ከዛ በኋላ ዜጎች ሀሳባቸውን በነጻነት የመግለጽ መብታቸውንም ተገፎ በመናገራቸውም ደግሞ ተቀጥቶ ለምሳሌ የቀበሌ ቤት ውስጥ የሚኖር ሰው
አንደበቱ የሆነ ነገር ተናገረ ማለት ሄዶ በመንጋታ ቤቱን ያፈርሱበታል። ይፈረሰበትም አለ። ይሄንን ስም ጠርቶ ራሱ መናገር ይቻላል ማለት ነው። ስለዚህ አጠቃላይ እኔ ያልኩት ምንድነው የግሉ ሚዲያ ለገንዘቡ ስል መናገር ያለበትን አይናገርም። ዞሮ ዞሮ አሁን እኛ እያወራን ያለነው በፕሮፌሽናሊዝም ዙሪያ ነውና ይሄንን ነው አጠቃላይ በመንግስት ውስጥና በግል ውስጥ ያለውን ነገር በደንብ እንዲያብራሩልኝ ያነሳሁት እንጂ ለብቻ ተነጥሎ ይሄ ብቻ መተቸት አለበት ይሄ ብቻ እንዲሁን ማለት አለበት ከመላ አንግል አይደለም። አዎ ዋናው እንግዲህ ምንድነው መሆን የሚገባው ህብረተሰቡም የሚዲያ ተቋማትም መጀመሪያ የመገናኛ ብዙሃን አዋጅ ላይ እዛ ውስጥ ላይ ያለው ላይ ተመስርተው ወይም ደግሞ ያንን ተከትለው ከሰሩ ችግር አይኖርም። አንድ ሁለተኛ የጋዜጠኝነት የስነ ምግባር መርሆች አሉ። ይህንን መከተል ያስፈልጋል። የግል ኢጎ ወይም ደግሞ የግል አስተሳሰብ ሳይሆን ሀገር የሚገነባ ሰላም የሚያመጣ በህዝቦች መካከል መቀራረብን የሚያመጣ እንደገና ደግሞ ልማትን የሚያበረታታ በዚህ ላይ በማትኮር እንደገና ቴክኖሎጂ የሚያስተዋውቅ ወጣቱ ቴክኖሎጂ ላይ ትኩረት እንዲያደርግ ፍልስፍና ላይ ትኩረት እንዲያደርግ እንደገና ደግሞ በጤና ጉዳይ ላይ በእንደዚህ እያደሙ መስራት ይጠበቅባቸዋል። ይሄ ተገቢ ነው የሚሆነው ማለት ነው። ዋናው ነገር ግን ምንድን ነው አሁን ጋዜጠኝነት አንዳንድ ጊዜ ከፖለቲካ ጋር የሚደባለቅበት ጊዜ አለ። የግል ፕራይቬት ሚዲያም እዚህ ውስጥ የሚገባበት ጊዜ አለ። ከኤዲቶሪያል ፖሊሲው ጀምሮ ከኤዲቶሪያል አባላቱ ጀምሮ ወይም ከአመራሮቹ ጀምሮ ምናልባት ከወጡበት ህብረተሰብ ያ ተጎርቷል ብሎ በሚያስቡበት ጊዜ ለዚያ የመናገር ሌላውን ደግሞ እኩል ያለማስተናገድ፣ በሌላ አነጋገር ብዝሃነትን በትክክል አለማስተናገድ። እዚህ ሀገር ላይ እንግዲህ ብዙ ህዝቦች ናቸው ያሉት። ይሄንን በአግባቡ ተረድቶ በሚገባ አለመስራት ይታያል። ይሄንን እንግዲህ አንደኛ ዞሮ ዞሮ ምንድን ነው መፍትሄው? አቅምን ወደ መፍትሄው ከመምጣታችን በፊት ወደዛ ከመምጣታችን በፊት እንግዲህ ያለ ምክንያት አይደለም። እንግዲህ ጋዜጠኝነትና ሚዲያ ስናስብ የጋዜጠኝነት ስነ ምግባር አለ፣ የሚዲያ ሚና አለ። ባደጉት ሀገራት ላይ ሚዲያ አራተኛ መንግስት ነው ተብሎ ይነሳል። አንዳንዶቹ ምክንያቱም ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አለ። ከነሱ ቀጥሎ አራተኛው ሚዲያ ነው። ምክንያቱም የሚያመጣው ዳሜጅም ቀላል አይደለም። ለምሳሌ ሩዋንዳ ላይ የሁቲና የቱትሲ እንደዛ የተጨፈጨፈው ህዝብ በሚዲያ በተላለፈ በጣም አነስተኛ ቃል ነው እና ያቺ ቃል በሚዲያ ተላልፋ ነው ያንን እልቂት የፈጠረችው። እና አሜሪካን ብንሄድ ለምሳሌ እንዴት ሚዲያ ተጽዕኖ እንደሚፈጥር አይተናል። የዌስተርኖች ሚዲያ በአፍሪካ ላይ እና በሌሎች ዓለም ላይ የሚፈጥረውን አይተናል። እንደውም እኛ ሀገር ላይ አንዳንዶቹ ሌላ ትርጓሜ የሚሰጡ አሉ። ከዛም የከፋ ነው፣ ከአራተኛ መንግስትም ከፍ ያለ ነው የሚሉ አሉ። ይሄን እንዴት ነው የሚሄድ? አይ ጥሩ ነው። አሁን ይሄ መቼም ቲዮሪ አይመስለኝም፣ አባባል ነው። ይህን አባባል እኔም እሰማለሁኝ። ያው ጋዜጠኛ በምንሆንበት ጊዜ ወይም በምንሰለጥንበት ጊዜ ድሮም ይሰማል ይሄ ነገር። መጀመሪያ ይሄ ነገር ዛሬ አይደለም የሚባለው። ኢቭን በ18ኛው ክፍለ ዘመን ኤድማንድ የሚባል ሰው ነው ይህን አባባል የተጠቀመበት ይባላል። በአውሮፓ አንተ ወደ አልከው አሁን እንመጣለን። በአውሮፓ ክለርጂ፣ ኖቢሊቲ፣ ኮመነርስ ብለው ያስቀምጣሉ ሰዎች። ማለት ቤተ ክህነት መኳንንት ወይም መሳፍንት፣ ከዛ ደግሞ ሌላው ህዝብ እንደማለት ነው። እና
ከዛ ቀጥሎ እንደማለት ይወስዳሉ አራተኛው መንግስት ወይም አራተኛው ፒላር የሚባላል አራተኛው ምሰሶ እንደማለት ይሁን እና ከዛ ወደ ፈረንሳይ ስትመጣ ደግሞ ፈረንሳይ ደግሞ መኳንንቶችን ያስቀደመና መኳንንት ወይም መሳፍንት ከዛ ክለርጂ ቤተ ክህነት ከዛ ኮመነርስ ሌላው ሰው እንደማለት ነው። ዞሮ ዞሮ አሁን ደግሞ በዘመንኛው አንተ እንዳልከው ከህጋውጪ ህግ አስፈጻሚና ህግ ተርጓሚ ቀጥሎ ይታያል። ይህም ፎርዝ ስቴት ወይም ደግሞ ፎርዝ ፒላር ያረጋዋል አራተኛ መንግስት ያረጋዋል የሚል አባባል አለ። ይህ ለምንድን ነው የመጣው? መጀመሪያ ይህ አባባል የጋዜጠኝነትን ወይም የሚዲያን ዋች ዶግ ሮል ማለትም የጠባቂነት ሚና ለማጉላት ነው። እኔ አሁን ለምሳሌ ብዙ ጊዜ ሚዲያ አራተኛ መንግስት ነው የሚለው አይስማማኝም እኔ ማልለው። ለምን? ፕራክቲካሊ እነግራለሁ ለምን እንደማልል። ዋናው ነገር ግን የተባለበትን ኢንቴንሽኑን ወይ መነሻው የተባለበትን እየነገርኩ የጋዜጠኛ አሁን የሚዲያ ሁሉን ነገር ኮራፕሽን እንዳይሰራ ኖ እንዳይሰራ ይጠብቃል ፍትህ እንዲኖር እነዚህን የመሳሰሉት ነገሮች እንዲኖሩ ህብረተሰብ በትክክለኛ መንገድ ደረጃውን በጠበቀ መልኩ እንዲኖር ሚና ይጫወታል ከፍተኛ ሚና ይጫወታል በህብረተሰብ ውስጥ ኢቭን በፖለቲካ ውስጥ አጀንዳን በማስለወጥ ወይም በማስቀረዝ ሚና አለው ከምል ነው እንደዚህ የተባለው እንጂ ሌላ ነገር አይደለም። ፕራክቲካሊ ነው ፕራክቲካሊ በሚታይበት ጊዜ ለምሳሌ አሁን አንዳንድ ጊዜ ሚዲያ መንግስት የሚያስገለብጥበት ጊዜ አለ አይደል? አሁን ለምሳሌ በሙርሲ ጊዜ በግብጽ ወይም በሌሎች ለጊዜው ዝርዝራቸውን ባንይዝም ሚዲያ መንግስት የሚጎዳበት ጊዜ አለ ከሚገባ በላይ። በዛን ጊዜ ለምንድን ነው ፎርዝ ስቴት የምንለው? ታዲያ አንደኛው መንግስት አንለው መንግስትን እስከ ማስገልበጥ የሚሄድ ማለት ነው። አንዳንድ ጊዜ ደግሞ ሚዲያ የት እንዳለም የማይታወቅ አለ። በአንድ ሀገር ውስጥ ደግሞ የሚዲያ እንቅስቃሴ ለምን ሚናውን ካልተወጣ ነው ሚናውን እንዳይወጣ የሚያደርግ መንግስት ባለበት ቦታ ብዙም ሊሰራ አይችልም ማለት ነው። እና ስለዚህ አራተኛ መንግስት የሚያስብለው አይደለም። መንግስት ለምሳሌ እንደዛ ቢያደርግ ለምሳሌ አሁን እኛ ሀገር ያሉ በተለይ ዩቲዩበሮች ወይንም ሶሻል ሚዲያ ላይ የሚጽፉ ሰዎች ሌላ ሀገር ቁጭ ብሎ ነው የሚጽፉት። ለምሳሌ ያንን መንግስት ሚናውን መገደብ ይችላል። ሌሎች ሀገሮች ይገድቡ አሉ አይደል? እንደሱ አይደለም እኔ ያልኩት። እኔ ሐሳብ አሁን ለምሳሌ በጣም ዲክታተር የሆኑ ሀገሮችን ታውቃለህ፣ አሁን ኖርዝ ኮሪያን ውሰድ፣ ሌሎችንም ውሰድ። እዛ ውስጥ አሁን ሚዲያ አሁን አንተ እንዳልከው ሜቢ ኢንተርቴይንመንት እና መንግስትን ከማገልገል ውጪ ብዙም አሁን አንተም ያልከው አይነት አራተኛ መንግስት ነት ሚና የሚጫወቱ አይደሉም። ዞሮ ዞሮ እኔ አባባሉም ብዙም እኔ ዘንድ ሄን ያህል ነው ያልኩ ለምንድነው ሚናቸው ትልቅ ነው ለማለት ነው እንጂ ምንጠቀምበት ወይም ደግሞ ጥቅም ላይ የሚውል አባባል ነው እንጂ ሪያሊቲውን የሚገልጽ ወይም ደግሞ በመሬት ላይ ያለውን የሚዲያ እዚ ካታጎሪ ውስጥ በቲዮሪ ደረጃ ተወስዶ ልክ ነው አራተኛ መንግስት ነው አራተኛ መንግስት ማለት ደግሞ ይሄ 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 ነው ተብሎ ተቀምጦለት ሁሉም ሚዲያ በዛ የሚሄድ አይደለም። ስለዚህ ዞሮ ዞሮ አሁን ለምሳሌ አንድ ሰው የሆነ ረጅም ጊዜ አገልግሎት ኖሮ አሁን ለምሳሌ ባንድ ነገር ላይ ብዙ አገልግሎት ይሰጣል እና ያንን አገልግሎት ከፍ ለማድረግ ስትፈልግ የምትጠቀምበት ቃል እንደማለት ነው እንጂ አሳች በትክክል ካታጎራይዝድ ሆኖ
አረተኛ መንግስት ነው የምንለው አይነት አይደለም። በአባባል ደረጃ ነው መውሰድ ያለብን። መልካም እስቲ ሳይንቲፊክ ልናደርገው ስለማንችል እሺ፣ እንዶ እንዳጠቃላይ አሁን የሚዲያ ሚናንና ሐሳብን በነጻነት የመግለጽ መብት በኢትዮጵያ እንዴት ነው የሚያዩት? አጠራርገው ይመለሱልኝ እስቲ። ቅድም የተቃቀስን ይመስለኛል። አሁን ለምሳሌ ምንም ብዙ መግለጫም የሚያስፈልግ አይደለም። አዋጅ አለ፣ መብት የሰጠ አዋጅ አለ። አሁን ለምሳሌ ብዙ ጊዜ የመናገር ነጻነትን የመናገር ነጻነት የሚዲያ ነጻነት በሚነሳበት ጊዜ ይሄ ዩኒቨርሳል ሂውማን ራይትስ ዲክላሬሽን የሚባለው አንቀጽ 19 ይጠቀሳል ብዙ ጊዜ። ከዛ ነው ብዙ ሀገሮች የሚዲያ ነጻነትን አስከብረናል በሚሉበት ጊዜ ያቺን አንቀጽ በሕጋቸው ውስጥ ሳይጠቅሱ አልፉ። እና ስለዚህ በእኛ ሀገርም ቢሆን የሚዲያ አዋጅ አለ፣ የመገናኛ ብዙሃን አዋጅ ብያለሁ ቅድም። በእነዚህ ውስጥ የተቀመጡት እፍን እዛ ውስጥ ሃይማኖታዊ ሚዲያም የሚስተናገድበት ሁኔታ ተፈጥሯል። እንደገና ደግሞ የዩቲዩብም የሌሎችም የሚስተናገዱበት የሚሰሩበት አግባብ ምን ማክበር አለባቸው፣ ምን መብት አላቸው፣ መብታቸው እስከ ምንድን ነው፣ የሌለውን ደግሞ መብት በምን መልኩ ነው ማክበር ያለባቸው፣ ይህ ሁሉ ተቀምጧል። ይህ እስከ ተቀመጠ ድረስ እንግዲህ የሚዲያን ስራ በነጻነት መስራት ይቻላል፣ ወይም ደግሞ የሚያሰራ ህግ ወይም አዋጅ አለን ማለት ነው። ነገር ግን ሌሎች ይህንን ይጠቀሙበታል በአግባቡ፣ የማይጠቀሙበት ይኖራሉ። በማይጠቀሙበት ጊዜ ደግሞ ሬጉላቶሪ ቦዲ ወይም ደግሞ የሚቆጣጠር አካል የመገናኛ ብዙሃን ባለስልጣን አለ እና ስለዚህ ሁሉም ሚዲያ በአግባቡ ስራውን እንዲሰራ የመቆጣጠር ኃላፊነት አለ። ለሱም በአዋጅ የተሰጠው ኃላፊነት አለ እዛው አዋጅ ውስጥ ማለት ነው። እና ስለዚህ እነዚህ ነገሮች በሚታዩበት ጊዜ ሚዲያ ይህንን እድል ተጠቅሞ በሚገባ ስራውን ሊሰራ፣ ስራውን ሊያበለጽግ፣ መወጣት ያለበትን ኃላፊነት መወጣት ይችላል። ነገር ግን ህጉም በማወቅም ይሁን ባለማወቅ አቢዩዝ የሚያደርጉ የሉም ማለት አይደለም። መልካም። በቅርቡ ዓለም አቀፍ የፕሬስ ነጻነት ተከብሮ ነበርና በዚህ ፕሮግራም ላይ ኢትዮጵያ በግፍ ያሰረቻቸውን ጋዜጠኞች ትፍታ የሚል ድምጾች ተሰምተዋል። እዚህ ላይ እርስዎ እንደ ባለሙያ ምንድን ነው የሚሉት? ይሄ አባባል አሁን እኔ እናንተ በምንወያይበት ሁኔታ ሆነ እንደገና በሚዲያ ማስተናገድ አንችልም። ለምን ማለት ጥሩ ነው። አንደኛ በግፍ የሚለውም ራሱ ለኔ አፕሮፕሬት ወይም ደግሞ ትክክለኛ ንግግር ወይም ቃል የሚሆነው ምናልባት የታሰሩት ያለ አግባብ መባል አለበት። እንደው ትክክለኛ አነጋገር ለመጠቀም ያለ አግባብ የታሰሩ ሊኖሩ ይችላሉ። ነገር ግን ስለታሰረ ሰው በህግ ጥላ ስር ስላለ ሰው እኔ እናንተ መነጋገር አንችልም። ሚዲያም ታስረዋል እነዚህ እንደዚህ እንደዚህ ብሎ መዘገብ በግፍ ነው የታሰሩት ብሎ ፈርጆ ወይም ደግሞ ወስኖ መናገር አይችልም። ለምን? አንደኛ ኤዲቶሪያል ፖሊሲ አለ፣ አዋጁም ይላል በህግ ጥላ ስር ህግ የያዘው ጉዳይ ያ ህግ መፍትሄ እስኪሰጠው ድረስ ዳኛን ይሄ በውጭ ሀገርም ያለ ነው። የዳኞችን የፍትሐዊነት ውሳኔ ወይም ነጻነት የሚጋፋ ነው የሚሆነው። ለምን? በግፍ ታሰሩ ብለህ በምትናገርበት ጊዜ አንተ እዚህ ውሳኔ ሰጥተሃል፣ በዳኛ ውሳኔ ላይ ተጽዕኖ ሊያሳድር ይችላል። በግፍ አልታሰሩም ብሎም ደግሞ ክርክር በሚነሳበት ጊዜ ይሄ በፍትህ ሂደቱ ላይ ተጽዕኖ ያሳድራል ተብሎ ስለሚታሰብ
رجيم جزء من دسر راسو يهنن انترتين ويم دمو بزي قد دايلاي من نقاقر عن شلب جن يمن دي ناقر باتاق بابال إنا سلا هل مسالي سلا تاسرو سووش تاريا من دنو من ناقر ميشالو ميديا منم عينا كام مالتنو يمي بالكا هونا يسر بيت كاقبوبو هالا چگر درسو باچو كا هونا زايا مارمي عبيت وست مالتنو بتابك أشوا ما كائنات تابك أشوا مت أيك تجلال الانترفيو ما درك تجلال كزامبو هلا يمر ما يبي ثلاث يوتشين انترفيو ما درك تجلال أسفل لقيم كهونة يسبعوي مبت كوميشنن انترفيو بما درك يش نجار لمن هونة تككلنو عيدا لمن ملون بزيانة ملكو مسرات تجلالنجي بفتح هدات لا يعلون من نجار ويمد مو بزلا أي متشت أي تعلم نجارو كلك أبو هلا بقف علاقبا ما يازاچوننا على ما يازاچون يمياوقو فرد بيتنو فرد بيت وساني يسطال فرد بيت وساني بميسطبت غزي غن باللقه گداي لاي بتام يتساساته يهج وساني كهونه غن متچت يچلال ميديا بمچرشا استي لغازطينيت طرات متطبقنا باغبابو لمگلگل ميديا يميديا ميناون لمچاوت مندنو مادرگ يالبتن بتام طرو ይሄ በጣም ጥሩ ጥያቄ ነው እንደውም ይሄን ተነጋግረን እንትን ብንለም ጥሩ ነው ምንድነው አንድ ሚዲያ ሊትሬሲ የሚባል ኮንሰፕት አለ ምን ማለት ነው መሰረታዊ የሚዲያ እውቀት ወይም ደግሞ መሰረታዊ የጋዜጠኝነት እውቀት ማለት ነው ስለዚህ ሁሉም ሰው ሚዲያ ላይ የሚሰሩትም እንደ ጋዜጠኛም ሆኖ عند يوتيوبرم هونو عند منم هونو كلهم ميديا لا يمسروت ي مسرتاوي يغازت انينت اوقات لنوراچو يگبال من اينت اوقات نو مسطاتچو لنسو كزي بفيت يمسطاو اينت معناتو اهو لمثاله ي ميديا هيگال ادل ي ميديا اواج الله يطلاچا نا ሐሰተኛ መረጃ ማስተላለፍ ክልከላ አለ እነዚህም በሚገባ መሰልጠን አለባቸው አንድ እንደገና የጋዜጠኝነትን የስነ ምግባር መርሆች መሰልጠን አለባቸው ማወቅ አለባቸው የአዘጋገብ ስርዓትን ማወቅ አለባቸው ክሬዲቢሊቲን እንዴት እንደሚጠብቁ ኦብጀክቲቪቲን እንዴት እንደሚጠብቁ እውነትን እንዴት እንደሚዘግቡ መማር አለባቸው ማለት ነው እና ይሄንን መሰረታዊ ነገሮች ማወቅ አለባቸው እንደገና በሚዲያ ላይ የሚሰሩት ብቻ ሳይሆን ህብረተሰቡም ደግሞ የጋዜጠኝነትን ወይም ደግሞ የሚዲያን መሰረታዊ እውቀት ሊኖረው ይገባል ሁሉም ህብረተሰብ እንዴት እነሱ ደግሞ ምንድነው የሚሰጣቸው እነሱ ደግሞ ያገኙትን መረጃ የሰሙትን ነገር ክሪቲካል አንደርስታንዲንግ ማለትም በሚገባ የመረዳት ችሎታቸው እንዲዳብር መማር አለባቸው ወይም ስልጠና ማግኘት አለባቸው ማንኛውም ነገር ለምሳሌ አሁን ዩቲዩቦች ላይ በሚታይበት ጊዜ ያልሆኑ ወርዶች አሁን ያሁኑ ትውልድ እንኳን እየተወመጣ መጀመሪያ መጡ እንደዚህ ሆነ ምናምን እንደገና ደግሞ እንደዚህ ገደል ገባ እንደዛ ተብሎ ነው ራሱ የሚጻፈበት አሁን ወጣቱም እንደዚህ አይነት ኤግዛጀሬሽን ከሚገባ በላይም በማጋነን ከሚገባ በታችም በማንኳሰስ የሚደረጉትን ነገሮች ሰው ስለነዚህ አቀራረብ ስለውሸተኛ ሚዲያዎች አቀራረብ ስለትክክለኛው አቀራረብ ኢቭን ምን አይነት ቃላት ይጣቀማሉ ምን አይነት ተርሞችን ይጣቀማሉ የምለውን ማሰልጠን ማለት ነው ስለዚህ ይሄ ምንድነው ማለት ነው የዚህ የህብረተሰቡ መሰረታዊ የሚዲያ እውቀት ሊኖረው ይገባል ስንል መረጃዎችን አናላይዝ የማድረግ መረጃዎችን በሚገባ የመረዳት ግንዛቤውን የማስፋት ማለት ነው እና ስለዚህ ይሄ ፍቱን መዳኒት ነው ሶ ከዚህ የተነሳ ምንድነው ታዲያ ማድረግ የምንችለው እኔ ፕሮፖዝም ማረገው በበኩሌ የሚታየኝ በአሁኑ ጊዜ አሁን የደረስንበት ደረጃ ቢያንስ ከኤሌመንተሪ ጁኒየር ላይ ጀምሮ ኤሌመንተሪ ሲል በአሁኑ የትምርት አወቃቀር
ከስድስተኛ ክፍል በኋላ እንደ አንድ ሳብጀክት ወይም እንደ አንድ የትምህርት አይነት የሚዲያ ትምህርት በትምህርት ቤቶች መሰጠት አለበት። እኔ እንደ አንድ በሚዲያ እንደ ቆየ ሰው አሁን የሚታየኝ ይሄ ነገር ነው። እና ስለዚህ ቀድም ያልኩኝ እነዚህ ነገሮች እዛ ውስጥ ይካተታሉ። ልጆች መማር አለባቸው። ሌላው መገናኛ ብዙሃን ባለስልጣን ቅርታ አርግልኝ እናንተ ሚዲያ ላይ አክቲቪሊ ስለምትሰሩ እኛም ያው ስልጣና ላይ እኔም እዛው ነኝ። ብዙ ጊዜ አልፎ አልፎ ካልሆነ በስተቀር እንዳለበት ኃላፊነት ድምጹ አይሰማም። ብዙ ጊዜ ብዙ ነገርን መስራት የሚገባው ተቋም ነው ወይም ደግሞ ባለስልጣን ነው ማለት ነው። እና ከዚህ የተነሳ አንዳንድ ጊዜ እንትኖችን ይሰጣል። አሁን ለምሳሌ ሰሞኑን በነሱ ዌብሳይት ላይ አይቻለሁኝ እንደ ሁለት ስልጣናዎችን የግንዛቤ ማስጨበጫ ወይም ደግሞ ይሄ አሁን ቀድም ያልኩ መሰረታዊ ሚዲያ እውቀት ለማስጨበጥ ጥረት እያደረገ ነው። እኔ ይሄ በቂ ነው አልልም። አንደኛ ይሄ የጥላቻና የአስተተኛ መረጃ ስርጭትን ህግ ማሻሻል አለበት። በጣም በጣም መሻሻል ያለበት አዋጅ ስለሆነ ከዛ ቀጥሎ ደግሞ የራሱ የአየር ጊዜ ሊኖረው ይገባል። የኢቢሲ ላይ ሊሆን ይችላል፣ በእናንተ ላይ ሊሆን ይችላል። ምንም መክፈልም የሚያስፈልገው ነገር አይደለም። በየጊዜው አሁን እኛ የምንነጋገርበትን እነሱ ነበሩ መነጋገሪያ። በተለይ አዋጅን በሚመለከት ዩቲዩበሮች እንዴት መስራት እንዳለባቸው፣ ካልሰሩ ደግሞ ምን እንደሚጠብቃቸው፣ እንዴትስ ደግሞ ምክር ሊያገኙ እንደሚገባ፣ ይሄን ሁሉ በየጊዜው ባለሙያዎችንም እነሱም ራሳቸው ሚዲያ ላይ ቀርቦ መወያየት የህብረተሰቡን ግንዛቤ ከፍ ማድረግ ስለሚጠበቅባቸው የአየር ሰዓት ሊኖራቸው ይገባል ብዬ ነው ፕሮፖዝ ማድረገው። በጣም አመሰግናለሁ። ሰፋ ያለ ማብራሪያ ሰጥተውናል። እንግዲህ በሚቀጥለውም አንድ ቀን መገናኘታችን አይቀርም ብዬ አስባለሁ። በዚህ ጉዳይም ቢሆን በሌሎች ጉዳዮችም ያው እኔ ጋር በመጣ ቁጥር የምታጠው ነገር የለም። በጋዜጠኝነቱም በቋንቋውም ቢሆን በባህሉም ቢሆን እና ስለዚህ እኔም ስለጋበዛችሁኝና ስላወያያችሁኝ በጣም አመሰግናለሁ። ከልብ አመሰግናለሁ። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው ሰዓት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን ስለተከታተላችሁን ከልብ እናመሰግናለን።